سلام وداجوج انديت ناچو كلهم اندملاچو كلاچو بيالاچوبت سلاماچو بزت يبل زاريم بليلا زغجت باديس فيديو تاملسن متنال بزاريو زغجتاچن منم يهل بترقياچو ويم بتزغياچو قد ليلاچون 3 اينت وندوج انملكتالن كازي بفيت يفكر اغارشن بمن مكنيات مسغات ويم مراق اندالبش ماشينا بمن هنيتا عانشن ماتات اندام ماي فلق ستركيو من اندام ياقات امشنا بنزي جيزيات من اينا ستتوشن مسرات اندالي لبش تانا قاقرنال بازاريو تمرتاتشن دقمو كازي بفيت تتاك اسو تنقوش بمن ملكو سات شرار فينا سات تازان في باتك كل تاقبرشن قوان بفتسو مودانش سلم ملس يما ياسبو سوستاينت وندوشن اندام ملكتالن النزي سوستاينت وندوش منم يهل بتزاقياتشونا تفابتي باتشو ويم بتركياتشو فكراتشو لما استكاكل منم عينة ترات يما يدركوناتشو يما جمريو بدعم يقوداش ويم يبدلش ويند عبراتشو بانباراتشو باتشو جيزيات عبزتش لبون كاسببرشنا بسميتو تجاوشي كانبر يهينسو مزقاتنا لافتاراك مالت فكراتشو بفتسوم عيد اقنو بدلشو غفصر تشبت اندگانا يكرتات اياكيو السون ديهون كفلكش ايهي جراف راسو غرفو راسو يجوها لينت عاندم تالو سلازي بزي منگدنا بزي تاكتيك لبون ما شنف بفتصوم اي تاسبم سو يبدلشونا يقوداشو فكرانياش لاي اندانتو سانيكا ماسترالفش بفيت بمكر بتاكسات بتغستنا بيقرتا بزو طفاتوچون مالفشن ارغت انيام هون አለብሽ انزي ነገሮች ሳታደርጊ እሱ ለመስጋት ወይም ለመራቅ በትሞክሪ አሁን የምታደርጊው ነገር የቀደሙ ጭካኔሽ አካል እንደሆነ ነው የሚሰማው ስለዚህ በጣም የጉዳሹና የበደልሹን ወንድ በመራቅና በመስጋት እንደገና ተመልሶ ይመጣል ብሎ መጠበቅ ሞኝነት ነው ሁለተኛው ደህንነት የማይሰማው ወንድ ከሆነ ፍቅረኛው የሚፈቅራ ጋሪ ብለሽ ያልፉ ሰው ስለራሱ ጥሩ አመለካከት የሌለውና ባለው ነገር የማይተማመን ወንድ ከሆነ በሆነ ምክንያት ማህላቹ ንፋስ ገብቶ በትቆራረጡና በትራራቁ ምንም ያህል ቢወድሽና ቢናፍቅሽ እንኳን በይቅርታው ዳንቺ ለመመለስ ድፍረት የለው ለዚህ ደግሞ ዋንኛው ምክንያቱ ይቅርታውን ሳትቀበይ ቀርተሽ ልቡን እንዳትሰብሪበት ከመፍራት ይመነጫል ይሄ ወንድ ከፍራቱ በተጨማሪ ተበጅብኛለሽ ብሎ በማሰቡ ድጋሚ ወደይትሽ ተመልሶ ነገሮችን ለማስተካከል ድፍረት የለው መጀመሪያውንም ጓደኛሽ ሆነ ወይም ፍቅረኛሽ ሆነው በሆነ ታመርና በሆነ አጋጣሚ እንጂ በትክክል የምገባት አይነት ወንድ ነኝ ብሎ አያስብም ስለራሱ ያለው አመለካከት በጣም የተዛባና በራሱ ደህንነት የማይሰማው ወንድ ነው ሶ እንደ ያለው ወንድ ዝምታሽንና መራቅሽን የዚህ ስሜቱ ማረጋጋጫ አድርጎንም ይቀበለው እን በጣም በሚገርም ሁኔታ ለመለየታችሁና ለመረራቃችሁ ዋንኛው ምክንያት ራሱ ቢሆን እንኳን ለይቅርታ ዝግጁ አይደለም ምክንያቱም ይቅርታ ይደረግልኛል ብሎ አያስብም አንዴ ከጆታለች አምልጣኛለች ከዚህ በኋላ መልሽ ላገኛት አልችልም ብሎ የሚያስብ አይነት ወንድ ነው ሶ ሁለተኛው ይሄ ነው በራሱ የማይተማመን ስለራሱ ጥሩ ስሜት የማይሰማው ወንድን በመስጋት ወይም በመራቅ ፍቅራችሁን ለማስተካከል ስትሞክሪ አንዳንድ ጊዜ ተመልሶ ላይ መጣ ይችላል ሶስተኛው እና የመጨረሻው ጠጋበኛው እንደሚባለው ነው ይሄ ወንድ ምን አይነት ወንድ መሰለሽ ለራሱ ከሚገባው በላይ የተዛባና የተጋነነ አመለካከት ያለው ወንድ ነው እና ይሄ ወንድ ምንም ብታደርጊ ልቡ ላይ ቀርታ ክፍት አይደለም እን ተጠፋፍታችሁ ከሆነ ጊዜ በኋላ ሊያገኝሽ ቢሞክር እንኳን ጥፋቱ ገብቶት ባደረገው ነገር አዝኖና ተጸጽቶ ሳይሆን የትም በቴጂ ከእጁ እንደማትወጪ ሊነግርሽና ጉራው ሊነዛ ብቻ ነው ምክንያቱም ለእንደዚህ አይነት ወንድ ሁሉም ነገር ታግሉ የማሸነፍና የመጣል ጉዳይ ብቻ መስሎ ይስማዋል እን በዚህም በዛም ብሎ እጁ ስትገቢም ለራክሽበት ለዘጋሽበት ለተቀዛቀስሽበት ጊዜ ሁሉ እንደሚቀጣሽና ይሆነ የምታወራርዱት ሂሳብ እንዳላችሁ በዝውርዋር ወይም በተዘዋሪ ይነግርሻል ምክንያቱም እንዲያሉ ወንዶች በጣም ሚጢጢ በጣም ትንሽ የሆነ ጭንቅላት ባለቤት ስለሆኑ አስተሳሰባቸውም በዛው ልክ የጠበበ ነው እንዳንድ ጊዜ እንዲያነት ወንዶ ደህውትሽ ከመጣ በጣም ብዙ የሚያመሰቃቅላቸው ነገሮች አሉ ከእንደዚህ አይነት ወንድ ጨርሶ መላቀቅና ሌላ ነጻ ህይወት መምራት በራሱ ቀላል አይሆንም ከዛ በኋላ